አቃቢ ሕግ ይግባኝ የጠየቀበት መረጃ ምንድን ነው በሚለው በዛሬው ጉዳያችን አንድ አጠር ያለን መረጃ ለአድማጮቻችን እናደርሳለን። በኦሮሚያ ክልል ሰሜን ሸዋ ዞን በያያ ጉለሌ ወረዳም የወረዳው ፖሊስ ጽሕፈት ቤት አዛዥ ከሁለት ግብረአበሮቹ ጋር በመሆን የአንዲት የ15 እስከ 16 ዓመት ዕድሜ ክልል ላይ የምትገኝ ታዳጊ ወጣት ላይ ምንድን ነው የፈጸመው የሚለውን ይመለከታል። መሲም ይህ ሰው የወረዳው ፖሊስ ጽሕፈት ቤት አዛዥ ነው። ትክክለኛ ከፍተኛ የስልጣን ቦታ ላይ ያለ ሲሆን የያያ ጉለሌ ወረዳ ፖሊስ ጽሕፈት ቤት አዛዥ ነው። ታዲያም የ15ና የ16 ዓመት ዕድሜ ያላትን ኮማንደር ተሾመ ከበደ የተባለው የወረዳው የፖሊስ ጽሕፈት ቤት ኃላፊ የግል ተበዳይ ሀዊ ጉታን በወረዳው ፍታለ 01 ቀበሌ ተቀጥራ በምትሰራበት ሆቴል ውስጥ ህዳር 9 ቀን 2016 ዓ.ም ከምሽቱ 5 ሰዓት ላይ እቺን ታዳጊም በሽጉጥ አፍንጫዋ ላይ በማስፈራራት እንግዲህ አስገድዶ የመድፈር ወንጀል ይፈጽማል። ይህንን ድርጊት ሲያደርግ አንደኛ ተከሳሽ የአስገድዶ መድፈር የወንጀል ድርጊቱ እንዲፈጽም፣ ሁለተኛ ተከሳሽ የሆኑት ኮማንደር ደረጀ ታምሩና ሶስተኛ ተከሳሽ አቶ ደረጀ ኃይሉ ተሳትፎ በማድረጋቸው የሰሜን ሸዋ ዞን አቃቢ ሕግ ጽሕፈት ቤት አቃቢ ሕግ የሆኑት አቶ አብዮት አሰፋም ከብስራት ራዲዮና ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል። ታዲያ አንደኛ ተከሳሽ የግል ተበዳይን አፍንጫዋን ከመታ በኋላ ከሁለተኛ ተከሳሽ ጋር ወደ መኝታ ክፍል በማስገባት ድርጊቱን ፈጽመዋል። ሁለተኛና ሶስተኛ ተከሳሾች በሩን ዘግተው ሲሄዱ አንደኛ ተከሳሽ ወንጀሉን መፈጸሙን የአቃቢ ሕግ የምርመራ መዝገቡን በሰውና በሰነድ ማስረጃ በማጠናከር ታህሳስ 23 ቀን 2016 ዓ.ም በሰሜን ሸዋ ዞን ከፍተኛ ፍርድ ቤት ክስ መስርቶ ነበር። ክሱን ሲመለከት የቆየው ፍርድ ቤትም በተከሳሾቹ ላይ የጥፋተኝነት ብይን ሰጥቷል። ፍርድ ቤቱ አንደኛ ተከሳሽ ኮማንደር ተሾመ ከበደን በ8 ዓመት፣ ሁለተኛ ተከሳሽ ኮማንደር ደረጀ ታምሩንና ሶስተኛውን አቶ ደረጀ ኃይሉ ተከሳሾችን እያንዳንዳቸውን በገደብ የአንድ ዓመት እስራት እንዲቀጡ ፍርድ ቤቱ ውሳኔ አሳልፏል። ይህም ማለት ሁለተኛና ሶስተኛ ተከሳሾች ከማረሚያ ቤት የወጡ ሲሆን በተሰጣቸው የአንድ ዓመት የገደብ ጊዜ ውስጥ የወንጀል ድርጊት በሌላ ከፈጸሙ የአንድ ዓመት እስራቱ የሚጸና ይሆናል። አቃቢ ሕግ በበኩሉ በተሰጠው የፍርድ ውሳኔ ላይ በኦሮሚያ ክልል ጠቅላይ ፍርድ ቤት ይግባኝ ለመጠየቅ የውሳኔ ግልባጭ እየጠበቀ እንደሚገኝ ገልጿል። ይህንን መረጃ እንግዲህ አቃቢ ሕግ የሆኑት አቶ አብዮት አሰፋም ከብስራት ራዲዮና ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል። አጠር ያለውን መረጃ ሰምተን እንመለስ። ተከሳሾቹ አንደኛ ኮማንደር ተሾመ ከበደ፣ ሁለተኛ ኮማንደር ደረጀ ታምሩ እና ሶስተኛ ተከሳሽ ደግሞ ደረጀ ኃይሉ ይባላሉ። ሰሜን ሸዋ ዞን ያያ ጉለሌ ወረዳ ታለ ከተማ ውስጥ እነዚህ ሶስት ተከሳሾቹ ሁለቱም ፖሊሶች ናቸው። አንደኛና ሁለተኛ፣ ሶስተኛ ደግሞ የሌላ የመንግስት ሰራተኛ ሆኖ ያሉ ሲኖዋ ሀዊ ጉታ የምትባለው ከ15 ከ16 ዓመት የሆነችው ሌሊት ውስጥ ሶስት ሆኖ ሆቴል ውስጥ ማለት ነው። እሷ የሆቴል ሰራተኛ ነች። ተኛ ተከሳሹ ፍንጫ ላይ ከመታ በኋላ ከሁለተኛ ተከሳሽ ጋራ እጇን ይዞ የሆቴሉን ክፍል ውስጥ ያስገባሉ። ሁለተኛና ሶስተኛ ተከሳሹ በሩን ዘግቶ ከዛ ይሄ አንደኛ ተከሳሽ በሽጉጥ ማለት እያስፈራራ በጉልበት ነው ይህንን ጉዳት ያደረሱ። በኋላ አቃቤ ሕግ በ23/4/2016 ዓ.ም በሰሜን ሸዋ ከፍተኛ ፍርድ ቤት ክሱ ያቀርባል ማለት ነው። ወንጀል ሕግ አንቀጽ 37 ንዑስ 1 እና 622 ንዑስ ኤ እና ዲ ማለት ነው። እነዚህ ተከሳሾቹ ያው በቃ ወንጀሉን ፈጽመዋል ብሎ ካረጋገጠ በኋላ አንደኛ ተከሳሽ 8 ዓመት ነው የተቀጣው። ሁለተኛና ሶስተኛ ተከሳሹ ደግሞ በ179 አንቀጽ መሰረት ማለት ነው የወንጀል ሕግ ቅጣቱን እያቃለበ አንድ ዓመት ይቀጣል እና ያችን አንድ ዓመት ደግሞ በአንቀጽ 194 መሰረት ማለት ነው ይታገዳል ማለት ነው። የአቃቤ ሕግ መረጃ እና የተቀረበው የጽሁፍ መረጃ ትክክል ማለት ነው። አቃቤ ሕጉን ክስ አረጋግጠዋል። ስለዚህ ጥፋተኛ ናቸው ተብሎ ውሳኔ መሰጠቱ ትክክል ነው ማለት ነው።